ሰላም ሰላም ውድ ቤተሰቦቼ፣ እንዴት ከረማችሁ? እንዴት አደራችሁ? እንዴት ዋላችሁ? በያላችሁበት የሰዓት አቆጣጠር ሰላምታ ይድረሳችሁ። እንግዲህ ዛሬ ደግሞ በሌላ በአዲስ ቪዲዮ መጥቻለሁኝ። እንደምትወዱ ተስፋ አድርጋለሁኝ። እንግዲህ ለቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እና ኮሜንት በማድረግ የሰላም ቲዩብ ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ከዮኒ ማኛ ጋር መጥቻለሁኝ። ዮኒ ማኛ በቀጥታ ስርጭት ተዋረደ ነው ማለት የምችለው። እጅግ በጣም አስቂኝ እና አስተማሪ ሌላም ቪዲዮዎች ይዤ መጥቻለሁኝ። ዮኒ ማኛም ሌሎችም ቪዲዮዎች አሉ። ያስተምራል፣ ያስቃል፣ ያዝናናል። ዘና እንድትሉ በአክብሮት ጠይቃለሁ። ዘና በሉ፣ ተጋብዛችኋል። እንግዲህ ወደ ቪዲዮ እንሄዳለን። ዛሬ በተነጋገርነው መሰረት ግዴታችንን ለመወጣት ዳግመኛ መጥተናል። አባቴ ሰላም ብለናል። ዮኒ ታዲያስ ማመን፣ ይቅርታ፣ በጣም በጣም ዘግይተናል። በጣም ይቅርታ። ሰላም ነው? እንዴት ነው ያራዳል? ራስ ተስፈራ ነው ጨዋታው። ያ ይሄኛውን አትመልጥ፣ ይሄንን አትመልጥ፣ ቴድሮስን አትመልጥ። አለህ እኮ አንተ፣ አትሊስት አንድ አለ አባቴ። እኛ ለምን አስብልን እንጂ አንተ አንድ አለ አትሊስት የሌለ። እኔ በዚህ አጋጣሚ ማለት የምፈልገው ለዮናስ ላንቺ፣ ይህንንም እናጫርተዋለን። አሁን ትንሽ ቆይተን ይህንን የሰውየውን እናጫርተዋለን። ባላምቱ ነው ዋ ያ ብዙ ጊዜ እሰማሻለሁኝ እንትን ስትይ ላይክ ስታወሪ ምናምን ነገር ትመችኛለሽ። ቴንክ ዩ ብራዘር አፕሪሺየት። ግን በዚህ አጋጣሚ ይኸውልህ ለብዙ ጊዜ ለዚህ የገባው አይኒድ ከአንተ ጋር ለማውራት ገባህ አይደለ? ደስ የምታደርገው ነገር ጥሩ ነው። ግን አማራ የሚባለው ነገር የአማራ ስነ ልቦና ይኑር። አማርኛ ያወራ ሁሉ አማራ አይደለም። አንድ ነገር ልትይዝ የሚገባ አማርኛ ያወራ ሁሉ አማራ አይደለም። አማራ ስነ ልቦናው ረቂቅ ነው። አማራ እየሞተ ነው ኢትዮጵያን የሰራው። ዛሬ መጥቶ መሞቱ አይግረም። አታውቁም ታሪኩን፣ አላነበባችሁ። ጣሊያንም ሲመጣ ድርቡሽም ሲመጣ ሁሉም ሲመጣ የሚመጣው እሱን ነው። አሁን የዘመቱብን ነጮቹ ናቸው። ኦኬ፣ እኛ የእኛ ጥላት ትግሬ፣ አማራ፣ ኦሮሞ የምትሉትን ንቁ፣ ውጡ። አማራ ብለህ ኦሮሞ ብለህ ኢትዮጵያን አትሰራም። በዚህ ሰዓት እኛ አማራ አማራ የሚልልን በጣም ብዙ አንፈልግም። ለብዙ ጊዜ ኢትዮጵያን ለመስራት በኢትዮጵያዊነት ነው የሞትን ስናቀነቅን መለስ ዜናዊ እያለ ስንናገር ጀምረን የነበረው ይሄ ማይረባርጥ እያለ ግን እሱ በቀደደ ቦይ ወደን እኛ አባቶቻችን የሰሩትን ኢትዮጵያዊነት ይባል ምሰሶ እነሱ በዛ ሲገሉ እኛ በዚህ እየሄድን አማራ አማራ እያል ከዝለን ከተቀምጠን ያ አያቴ የሞተው ኬንያ ሂዶ አያቴ ሂዶ አክሱምን የሞተው አንሽ እንድቀምጥ ነው የምታነቅኝ አማራ የሚሉት ይቀጥል ደግሞ አማራ ሲሞት የአማራ ክፍ ባለስልጣን አትሳደቡ። አንደኛ ነገር የሞተው ሰው ተናገሩ። ዘላችሁ የአማራ ክልል ምን ያደርጉ? ደግሞ የውኒ ማደንቅሽ ነገር አንድ ልጆችን ኢትዮጵያዊነት ስለምትወድ ልጆችን አማርኛ አስተምረሃል። በዛ በጣም ነው ደስ የሚለኝ። ለምን ለሌላ ሰው አስበት ከመሄድ በፊት ከልጆች ጋየር የኢትዮጵያ ስነ ልቦና ስላለ በአማርኛ ነው የምትግባባ። ኦኬ፣ ይሄንን ማለት ነው የምፈልገው። የአማራን ህዝብ አንድ ምነግር አማራ ብለን አልወከልንህም። አንደኛ ስታወራ ኢትዮጵያዊነት ካለህ ይክን ቶክ። የአማራ ስነ ልቦና ምንድን ነው? አያንስም፣ አይወርድም። የትንሽ ቋጥ ውስጥ አይገባም። ቢገደልም ቢያርድም ህልሙ ኢትዮጵያ ነች። አያቱ ዘርማንዘሩ ያወረሰው አማራ ሚባል አልወረስም። አንሰር ጠበን አናውቅም። እነሱ ግን ይህን ቀዳዳ ከፍተው ሲመጡ አዳሜ እየወጣ አብሮ ማማና አማራ ምን ምና ምን ልታመጣ ነው? ሰላማዊ ድምፅ ለወጣ አይሆንም። ኢትዮጵያን የምንሰራት አሁን በጥበብ
በአንድነት በመስበክ እንጂ አንተ ኦሮሞን ቀጥቅጡት ብለህ አማራ ተመታ ብዙ ጊዜ ይላለው የውናስ ቢትልቅ ሰው ሰው እንኳን ወርዶ አማራን ቢገለው ይግደለው ብለህ አንተ ፍቅር ስበክ ያደለ ዝም ብለህ ወርደህ አይ ሲ ዩ ፍሮም ሎንግ ታይም አንዴ ትግሬ ትሆናለህ፣ አንዴ ኦሮሞ ትሆናለህ፣ አንዴ አማራ ትሆናለህ፣ አንዴ አረብ ሀገር ትሳደባለህ። ኢትስ ኦኬ ዳስ ያንተ ባህሪ ነው። ኦኬ አመጣጥህ ነው። ኢትዮጵያ ብትሆን አንተ ተፊት ይዘህ ነበረ በየመንደሩ ወሬ የምታወራ፣ ግን አሁን ሚዲያ ስለመጣ ገባ አይደለ ተመቸህና በየኢንስታግራም ማውራት ጀምር። እየጠበቅኩ ነው። የምትናገራቸው ነገሮች ወጣ እያሉ ነው። ወረሚኒት ለዛ ነው ምዜ የገባሁት። ለብዙ ጊዜ ስጠብቅ ነበር ያራዳ ልጅ። እኛ ኢትዮጵያኖች አንተን የምነግርህ አማራ ብለህ አልወከልንህም የምትለው ያለ ቋንቋ ተናገር። ግን አማራን ህዝብ በአንተ ደረጃ አይነት ሰው የሉንም። የተማሩ ሊቃኖች አተዋዮች ናቸው። ኦኬ አማራ ብለው ነው የሚገሉ። ሌላ የሚገሉበት መንገድ አለ? ዩ ቴል ሚ። አዎ አዎ። ኦኬ ለምን ሆነ? ንገረኝ። ምን ሆነ? ምን ሆነ? ለምንድን ነው አማራ ተብሎ ታርጌት ተደርጎ የሚገደለው? ይቺን አብራራ። አማራ ኢትዮጵያን ስለሚወድ አማራ ሲመታ ሰላማዊ ሰልፍ ወጥቶ ብጥብጥ አምጥተው የአማራ ህዝብ ተነስቶ ኢትዮጵያ እንድትፈርስ የአማራ ህዝብ ሰላማዊ ሰልፍ እንዲወጣ ስለሚፈልግ። ያልገባ ነገር ልንገር፣ እዚህ ጋር ስትመጣ አማራዎች የመጣ ነው ኢትዮጵያን ለመበጥበጥ አይደለም፣ የአማራን ግድያ ለማስቆም ነው። የአማራን ነገር ምን ለማድረግ እንዲደራጅና ኢትዮጵያንም እንዲያድን ነው ብለን ነው እየሰበክን አማራ እያሉ በየቦታው እያረግ አማራ አይደለሁም ልትሉ አላልክም። መግደላቸው አይቀርም። ዶክተር አብይ አይደለም ወይስ ዶክተር አብይ ማለት ኢትዮጵያን ለመስራት እየፈጋ ያለ ሰው ነው። ዶክተር አብይ ቢታረዱ ምን ጥቅም ያገኛል? ኢትዮጵያ መምራት አይችልም። ድሮ ማፍረስ። ይህን የሚያደርጉት ማን ነው? ወያኔ ወንድሽ ወያኔ ልዩነት ሊኖረን ይችላል፣ ግን እምልህ እኔ አማራ ኢትዮጵያዊ ነኝ። ማንም ፈቀቅ አያደርገኝ። አማራ ኢትዮጵያግን አይደለም። ውድ ቤተሰቦች በጣም እንዳዝናናችሁ ተስፋ አደርጋለኝ። እኔ በጣም ፍርስ እያልኩበት ነው ያለሁት። ዮኒ ማኛ እውነትም እኔም ከልጁ ጋር እንግዲህ ልጁን አላውቀውም፣ ስሙን ያው ሜዳ ላይ ነው። እውነት አለው ዮኒ ማኛ አቋም የለውም። አንዴ በእምነትም ብትሄዱ አንዴ ኦርቶዶክስ ነው፣ አንዴ ቤንቴ ነው፣ አንዴ ሙስሊም ነው። በብሔርም ስትሄዱ አንዴ አማራ ነው፣ ኦሮሞ፣ ትግሬ እና እውነት አለው። ግን እኛ ምንድነው እዚህ ጋር ማስተማር የፈለግኩት ሰዎች ስንባል ሁላችንም የሰው ሰዎች ስንመሰገን እና ስንወደስ በጣም ደስተኞች ነን። በጣም እያደመጠው ነበረ፣ በጣም በደስታ። ግን ልክ እውነታውን መናገር ወይም ጥፋቴ ነው ሊስ በሚለው ሰዓት ነው በጣም እየተናደደ የመጣው እና ዮኒ እውነታውን ተቀበል ነው ማለት የምችለው። ግን ይህ ትልቅ ትምህርት ያስተምረናል ሁላችንም ማለት ነው። አንዳንዴ ትክክል ምንድነው ጥፋታችንን መቀበል እንዳለብን፣ ጥሩ ነገር እንደምንሰራ ሁሉ ሰዎች ስለምናጠፋ እውነታውን እንግዲህ እኔ ብዙ ጊዜ አሁን ቻንሱን ወይም እንደ አጋጣሚውን ባገኝ ዮኒ ማኛን እንደ ልጁ ነው መናገር የምችለው። ማለት ብዙ እንትን ነው ማለት ጥፋት አለበት። ሁል ጊዜ አማራ ይላል እንጂ አቋም እንደሌለው ነው። እና ልጁ እውነታውን ሲናገር በጣም የተናደደው። ግን ደግሞ ልጁ ላይ ደግሞ ብትሄዱ ምንድን ነው እውነታውን ነው። እውነታውን ከተናገረ ከመናገር ውጭ ግን ስለ ትዳር ሚስት እንዲህ ብትሆን በኢትዮጵያ ብትሆን ሰፌድ ይዘህ ነበረ ምናምን ነገር ኤክስትራ ነገሩ መናገሩ ትንሽ እንትን ይላል። ለማንኛውም ይሄ የሁለታቸው ንግግር ወይም ውይይት ከሁለታቸው ከተነጋገሩት ውስጥ ትልቅ ትምህርትን እንድትማሩ ወይም እንደተማራችሁ ተስፋ አደርጋለሁኝ። እኔ በጣም አስተምሮኛል። ሁል ጊዜም የሰው ልጆች ጥሩ ነገር እንደምናደርገው ሁሉ ስህተትም ስለምንሰራ ከሰዎች የምንቀበለውን ኮሜንት ወይም አስተያየት መቀበል አለብን እላለሁኝ። እንግዲህ ወደሚቀጥለው ቪዲዮ ደግሞ ሄዳለሁ። በጣም አስተማችሁ ቤተሰቦች፣ እኔ ይህን ሰውዬ እርሶ አይደለም አንተ ነው የምለው፣ ቢኮዝ ጭንቅላቱ ትንሽ ስለሆነ አሁን ቢጫ ትርጉሙ የኢትዮጵያን ኦርቶዶክስ ቤተክርስቲያን ይወክላል።
አሁን ትክክል ነው? ምን እንድናስብ ነው የሚያወራው? አይ ዶንት ኖ። እኔ እናንተ እንዴት እንደምታዩት አላውቅም። እኔ ግን በጣም ነው ያወረድኩት፣ በጣም ነው የደበረኝ። የእናንተ ባንዲራስ ቢጫ አለው ወይ ስትለው፣ አይ የእኛ ትርጉም ሌላ ነው። ተመሳሳይ ቢጫ ትርጉም ሌላ፣ አሚን ተመሳሳይ ቢጫ ከለር የተለያየ ትርጉም ነው የሚሰጠው ነው የሚለው። እና በጣም የወረደ ሰው። እኔ እንግዲህ ፕሮፌሰር ተብለው ነው ይህ ሰውዬ ተብሎ የቀረበው። ግን እውነት አንድ ህፃን፣ ምንም ያልተማረ ህፃን ወይም በእድሜም ትንሽ የሆነ ህፃን ይህን ነገር መናገር የሚችለው ወይም አንደርስታንድ የሚያደርገው ነገር ነው። በጣም ነው የሚያሳዝነው። ይህን ያክል የወረደ አስተሳሰብ ያለው ሰው እግዚአብሔር የገሰጸው፣ እግዚአብሔር እውነት ልቦና ይስጠው ነው የሚባለው። በጣም ያሳዝናል። የእነሱን ተከታዮች አሉ፣ ሁላችንም እንደምናውቀው። በጣም ነው የሚያሳዝነው። እባካችሁ ከተኛችሁበት ንቁ ነው የምንለው። ይህን ያቀረብኩት ያስተምራል ብዬ ነው። እንግዲህ ከዚህ አስተሳሰብ እንድንወጣ ከብሔር ከፖለቲካ ከምንም የዘረኝነት የሰይጣን ነው ዘር የገበሬ ነው ብለን እንድንወጣ ወይም እንደዚህ አይነት አስተሳሰብ እንዳይኖረን ለሁላችንም ማስተማሪ ይሆናል ብዬ ነው ያቀረብኩት። የመጨረሻ ቪዲዮ በጣም ነው የሚያስቀው። ያስቃል፣ ያዝናናል፣ ያስተምራል። ዘና እንድትሉበት ደግሞ ጋብዣቸዋለሁኝ። ቤተሰቦች እንግዲህ ዘና በሉ። ወደ ሶስተኛው ቪዲዮ ጀነራል ታተናው ጀነራል በላይ ልብ ቆራጡ ጀነራል መሰለ ትንታጉ ጀነራል አበባው አራብይ ገደልከን። እኔ ስቅ ያለው እናንተንም እንደሚያስቃችሁ ወይም ዘና እንደሚያደርጋችሁ አስባለሁኝ። እንግዲህ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበረ። በሚቀጥለው ቪዲዮ ደግሞ በጣም ደሳስ የሚሉ አስተማሪና አስቂ ቪዲዮዎች ይዤ እመጣለሁኝ። እንግዲህ ሁላችንም በስራ ደክመን የተለያዩ መጥፎ ወሬዎችን ሰምተን ነው ወደ የቤታችን ወይም የትም ቦታ ቤትም ስራ ቦታ ቤትም ሆነን እንግዲህ ያለ ነው። እያንዳንዳችን አንዳንዴ ደግሞ ዘና የሚያደርግ ነገር መስማት ስላለብን ነው እነዚህ ነገሮች እንግዲህ ዘና አለ አእምሯችን ዘና ያደርጋሉ ፈታ ያደርጋሉ ብዬ ነው ይዤላችሁ የቀረብኩት። ስላደመጣችሁኝ በጣም ነው የማመሰግነው። ለቻናል ቤተሰብ ያልሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄ አስተያየት ያላችሁ ቪዲዮ የስር ኮሜንት በማስቀመጥ መልስላችኋለሁኝ። ወደ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ባባይ